ሰላም፣ እንዴት አላችሁ ተመልካቾች? ለዛሬ ከአፕላይድ ማትማቲክስ ቱ ስለ ሲኩዌንስ እና ስሬስ የተወሰኑ ምሳሌዎችን እንሰራለን። አብራችሁን ቆዩ። የተወሰኑ ጥያቄዎችን የምንመለከተው ሲኩዌንስ ማለታችን ያው የነገሮች ኦርደር ሆኖ መቅረብ ማለት ነው። ዛትስ ኦርደር ኦፍ ተርምስ ለማለት ያህል ነው። ዩዥዋሊ ሲኩዌንስ በሆነ ቫሪያብል እና በሌላ ቫሪያብል ስክሪፕት ነው የሚገለጸው። ስለዚህ በዛ መሰረት የሆነ ሪሌሽን ይቀመጣል። ያ ሪሌሽን ፋይናይት ሲኩዌንስ ሊሰጠን ይችላል፣ ኢንፋይናይት ሲኩዌንስ ሊሰጠን ይችላል። ከሲኩዌንሶቹ ጠባይ ተነስተን የተለያየ ስያሜ ሊኖራቸው ይችላል። ለዛሬ የተወሰኑ ምሳሌዎች እንመለከታለን። ለምሳሌ ሲኩዌንስ ቢኤን ኢዝ ጊቨን፣ እንደምትመለከቱት ቢኤን የሚባል ሲኩዌንስ ተሰጥቶኛል። ኤንድ ኢት ኢዝ ትሪ ኤን ፕላስ ቱ ነው ሪሌሽን ኦፍ ፎርሙላ ፎር ዘ ሲኩዌንስ ቢኤን ኢዝ ትሪ ኤን ፕላስ ቱ ነው። ስለዚህ የተጠየቅነው ምንድን ነው? ሊስት ዘ ፈርስት ትሪ ተርምስ ኦፍ ዘ ሲኩዌንስ ነው። ስለዚህ በዚህ ሲኩዌንስ ውስጥ ያሉ የመጀመሪያ ሶስቱ ተርምስ ኦር ቫሊዎች ለማን እንደሆኑ ለይተወቅ ወይም ለይተሽ እወቅ የሚል ነው። ኦኬ ሲኩዌንስ ላይ ኤን ኦር ኤም ላይክ ዛት ቫሪያብሎች ሲኖሩ እነዚህ የሚጀምሩት ከናቹራል ነምበር ነው ማለት ነው። ዋን ቱ ስሪ ፎር እያለ እስከሚቆሙበት ማለት ነው። ኤን ለምሳሌ እስከ ቴን ነው ካለኝ ከዋን እስከ ቴን ይሆናል። ኤን እስከ ስሪ ካለኝ ከዋን እስከ ስሪ ይሆናል። ኤን ማለቂያ ከሌለው ያው ኢንፊኒቲ ነው ማለት ነው። ሶ ኤን ኢዝ ኦልዌይስ ዘ ናቹራል ነምበር ማለት ነው። ኦር ኤኒ ቫሪያብል ከኤን ውጭ ሌላ ቫሪያብል ቢጠቀም ያ ናቹራል ነምበር ነው የሚያሳየው ማለት ነው። ኦኬ ምንድን ነው የምናደርገው? አሁን የመጀመሪያ ሶስቱ ስለተባል የመጀመሪያው ኤን ዋን ነው ዝቅተኛው፣ ከዛ ቀጥሎ ቱ ነው፣ ከዛ ስሪ ነው። ስለዚህ በዚህ ፎርሙላ ውስጥ ኤንን ዋን እንዲሁም ቱ እንዲሁም ስሪ ሰብስቲቱት እያደረግን የሚሰጠን ዋጋ መመልከት ማለት ነው። ኦኬ ሌታ ስታርት ኤን ዋን ሲሆን ቢ ዋን ሰብስክሪፕት። ኦኬ ቢ ዋን ማለት ምን ይሆናል ማለት ነው? ስሪ ታይምስ ዋን ስሪ ይሆናል፣ ፕላስ ቱ ፋይቭ ይሆናል። ስለዚህ B1 is for this sequence, Bn ለሚባለው sequence B1 or the first term is 5 ማለት ነው። ሁለተኛው term በሁለት ማባዛት ነው የሚሆነው 7 ይመጣል። ሶስተኛው term በሶስት ማባዛው 11 ይመጣል። ስለዚህ እንደምትመለከቱት B1 በ1 B2 በ2 B3 በ3 Bn በn ነው የሚባዛው ማለት ነው። እነዚህ counting numbers or this is the natural numbers በዚህ መደዳ እየሄዱ እንደሆነ ማስተዋል ይገባል ማለት ነው። So this is the case. ኤንድ ሲኩዌንሱ ምን ይሆናል ማለት ነው? በሲኩዌንስ ነምበሮቹ ስንጠቅሳቸው 5 7 11 እያለ ይሄድና ያው ስሪ ኤን ፕላስ ቱ ነው ማለት ነው። ወይነቨር ኤን ለምሳሌ 10 ቢሆን እዚህ ጋር 3 በ10 30 ይሆናል። ሲደመር 2 32 ይሆናል ማለት ነው። ሲኩዌንሱ ወይ በዚህ በፎርሙላ በዚህ መልኩ ይቀመጣል፣ ወይ ደግሞ በአውትፑቶቹ በቅደም ተከተል በዚህ መልኩ ይቀመጣል ማለት ነው። ሲሬስ የምንለው ሳሚሽን ኦፍ ሲኩዌንስ ማለት ነው። ሲኩዌንስ ተደምሮ ሲሬስ ይባላል ማለት ነው። ሶ የእነዚህ ድምር ለምሳሌ 5 ሲደመር 7 ሲደመር 11 ሲደመር እያለ ይሄዳል። ያው በዚህ መልኩ ይቀመጣል ማለት ነው። ኦኬ ኦር ሳሜሽን ሲምቦል እናስቀምጥና ሳሜሽን ኦፍ ሲኩዌንስ ስሪ ኤን ፕላስ ቱ ዌር ኤን ስታርት ፍሮም ዋን ኤንድ ኢንድስ አፕ ቱ ኤን ማለት ነው። ለምሳሌ ሲሬስ ኦፍ ፈርስት ትሪ ተርምስ ቢሆን ኖሮ የተጠየቅ ነው የመጀመሪያ ሶስቱ 5 7 ሲደመር 11 ናቸው። እንደዚህ ማለት 5 ሲደመር 7 12 ነው፣ ሲደመር 11 23 ሲሆን ነበር ማለት ነው። ሲሬሱ ለዚህ ሲሬስ ሳሚሽን ሲኩዌንስ። ኦኬ ሌላ ምሳሌ እናምጣ። ለምሳሌ ሲኤን የሚባል ሌላ ሲኩዌንስ አለ። ኢንዊች ኢት ኢዝ ማይነስ ዋን ኦቨር ዘ ፓወር ኦፍ ፎር ማይነስ ኤን የሚል ሲሬስ ሳሚን ሲኩዌንስ አለን። የእነዚህ ፕለስ ፋይቭ ተርምስ ፈልግ ይባል። የመጀመሪያ 5 ተርም ወር፣ ሁለተኛው ተርም ወር፣ 20ኛ ተርም እንደዚህ እያለ ይጠይቀን ይችላል። ፈርስት ፋይቭ ተርምስ ማለት ሲዋን ሲቱ ሲ ፎርስ ፋይቭ የሚፈልግ ማለት ነው። በእያንዳንዱ እንደ ኤን ቦታ ሪስፔክቲቭ ነምበር ማስቀመጥ ነው። ለምሳሌ ሲዋን ምን ይሆናል? እዚህ ጋር ዋን ብታስገቡ እንደማለት ነው። ሲልቢ ማይነስ ዋን ኦቨር ቱ ፓወር ኦፍ ፎር ማይነስ ኤን የነበረው ዋን ይሆናል። ፎር ማይነስ ዋን ስ ሶ ቱ ፓወር ኦፍ ስሪ ኤይት ሶ ማይነስ ዋን ኦቨር ኤይት ይሆናል ማለት ነው። ሲዋን ይሄ ከዛ ሲቱ ሲስሪ እያን መቀጠል እንችላለን። ሲቱ በኤን ቦታ ቱ ስትተኩ ፎር ማይነስ ቱ ይሆናል። ቱ ዘ ፓወር ኦፍ ቱ ፎር ነው። ስለዚህ ማይነስ ዋን ኦቨር ፎር ይሆናል። ከዛ ስሪ ሲሆን ዲፈረንስ ፎር ማይነስ ስሪ ዋን ይሆናል። ቱ ዘ ፓወር ኦፍ ዋን ማለት ቱ ነው። ሶ ኢት ኢዝ ማይነስ ፎር ሲሆን ፎር ማይነስ ፎር ዚሮ ነው የሚሆነው። ቱ ዘ ፓወር ኦፍ ዜሮ ኤኒ ነምበር ዜሮ ዘ ፓወር ኦፍ ዜሮ ኢዝ ዋን። ሶ ዋን ኦቨር ዋን ዳት ኢዝ ማይነስ ዋን ይሆናል።
5 ሲሆን ደግሞ ሲከተል አምስተኛው ተርም 4 ማይነስ 5 ኔጌቲቭ መሆን ይጀምራል። ሶ ወደ ላይ ይወጣል ማለት ነው። ቱ ዘ ፓወር ኦፍ 1 ምናምን ከላይ ሲወጣ ዳት ኢስ 2 ነው፣ ኔጌቲቭ ስላለው ማይነስ 2 ነው። ስለዚህ በዚህ መሰረት እንደዚህ እያለ የሚቀጥል ቁጥር ይሆናል ማለት ነው። ሶ ዘ ሲኬንስ ካን ቢ ሪትን እነዚህን ቫሉዎች በኮማ እየለዩ መጻፍ ማለት ነው። ማይነስ 1 ኦቨር 8 ማይነስ 1 ኦቨር 4 ማይነስ 1 ኦቨር 2 ማይነስ 1 ማይነስ 2 እያለ ይሄድና በዚህ ይሄዳል ማለት ነው። And the series is the summation. The first five terms series katabal and the bit at the mankom no. And the Hogan series katabal, the Nikom Slad on the market. But you must have sequence some series. So, Stanya and Chamber. On the garden on the Mitmedakatut, formula on no, it's a piano. So, this is the time as Rahulet, Yanni minutes, you can sell. ይህ ሲኬንስ በፎርሙላ ሲገለጥ እንዴት ነው የሚሆነው? ኦኬ፣ ይሄኛውን ለመረዳት ደግሞ ምን እናደርጋለን? መጀመሪያ ይሄኛው ዘ ፈርስት ተርም ነው፣ ዘ ሰከንድ፣ ዘ ሰርድ፣ ዘ ፎርስ ተርም እንደዚህ እያልን ነው የሚሄድ። ስለዚህ የሆነ ሪሌሽን ለመፍጠር እንጥራለን ማለት ነው፣ ትሬንዱን አይተን ማለት ነው። እዚህ ጋር ስንመለከት የፈርስት ተርም ሶስት ነው፣ ሁለተኛው ተርም ስድስት ነው፣ ሶስተኛው ተርም ዘጠኝ ነው። እንደምንመለከተው በሁሉም ሶስት ሶስት ነው እየተጨመረ እየሄድ ያለ። ሶስት ላይ ሶስት ሲጨምር ስድስት ሆነ፣ ስድስት ላይ ሶስት ሲጨምር ዘጠኝ ሆነ፣ ዘጠኝ ላይ ሶስት ሲጨምር አስራ ሁለት ሆነ። ሶስት ነው እየጨመረ ያለው። ስለዚህ ይህን አንድ ምሳሌ ማድረግ ይቻላል። ኤንዌስ ሲኬንስ ስንል ዋን ቱ ስሪ ፎር ፋይቭ እያለን ይሄድ ነው ኤኑ ማለት ነው። ስለዚህ እነዚህን ቁጥሮች በዛ በኢንተርምስ ኦፍ ዋን ቱ ስሪ ፎር ፋይቭ የሚመጡበት ሪሌሽን ይፈለጋል። ለምሳሌ የመጀመሪያው ስሪ ነው። ባዲ ስሪ እንዴት ብዬ መግለጽ እችላለሁ? ከዋን ጋር አያይዤ ማለት ነው። ስሪ ታይምስ ዋን ስሪ ነው። ቀጥሎ ኤቱ ይሄኛው በቱ የሚመጣ ሊሆን ይቻላል። ኤቱ ለምሳሌ ስሪ ታይምስ ቱ ብለው ሲክስ መጣል። ኤ ስሪ ስሪ ታይምስ ስሪ ናይን መጣል። ኤ ፎር ስሪ ታይምስ ፎር ትዌልቭ መጣል። ስለዚህ እዚህ ጋር ይሄን መፍጠር ችያለሁ ማለት ነው። ኦኬ ሲኬንስ ሲሆን ሁልጊዜ ዋን ቱ ስሪ ፎር ፋይቭ ሲክስ የሚለው መፍጠር መቻል አለ ሰችዛት ሌላው የሚባዛው ወይ የሚደመረው ወይ የሚካፈለው ዋትኤቨር ሆኖ ያ ተርም ኦፍ ሲኬንስ የሚሰጠኝ ያደርጋል። ስለዚህ በዚህ አካሄድ እዚህ ጋር ያለውን ሲኬንስ ሰጥ So what can I say ማለት ይሄ ማለት 1 2 3 4 እያለ የሚሄደው n or m or some value variable የሚሰጡት ማለት ነው። that is the formula for the sequence 3 times n ይሆናል ማለት ነው n ይሆናል። so the sequence is 3 times n so ይሄ ማለት 3 times n እንደማለት ነው። የ3 times n the first four terms ነው የተሰጠኝ ማለት ነው። ከዚህ ፎርሙላ የመጀመሪያ አራቱ ተርሞች እነዚህ ይሆናሉ። so formula ከሲኬንሱ ተነስቼ የሲኬንሱ ፎርሙላ ማግኘት ይቻላል። series is definitely the summation no 3 times n where n is running from 1 up to n this fixed corner higher number ይነገረኛል ማለት ነው። ስለዚህ ከሲኩዌንሱ ተነስቶ ፎርሙላ መጠቀም ይቻላል ማለት ነው። ሌላ አንድ ኤግዛምፕል እንጨምር። ለምሳሌ ሌላ ሲኩዌንስ አለ 0 2 4 6 8 እያለ የሚቀጥል አምስት ተርሞች ተሰጥቶኛል። የዚህ ፎርሙላ ፈልጋለሁ። አሁንም እንደቀድሙ 1 2 3 4 እያልኩ በሚመጣልኝ መንገድ መስራት ለምሳሌ እዚህ ጋር እንደምትመለከቱት ምን ልበል ዲፈረንሱ እንደምታዩት ሁለት ሁለት ነው፣ ሁሉም ጋር ሁለት ሁለት ነው። ስለዚህ 2 ታይምስ 1 ብል 2 ነው እንጂ 0 አይመጣም። ፈርስት ተርም ማለት ነው 2 ታይምስ 1 ይሄ፣ ከዛ ማይነስ 2 ብል 0 ሊመጣ ይችላል። ከዛ ሰከንድ 2 ታይምስ 2 ማይነስ 2 ብል 3 ነው፣ 2 ታይምስ 3 ማይነስ 2 ብል ያን ይመጣል። ስለዚህ ምንድን ነው ያደረኩት ዲፈረንሱ ወይ የመጀመሪያው ቁጥር ነን ዜሮ ከሆነና የሚያስኬድን ከሆነ በሱ ሞክራለሁ። ካልሆነ ደግሞ የተከታታይ ቁጥሮች ዲፈረንሶች ትሬንድ ያላቸው ከሆነ ያንን ትሬንድ እመለከታለሁ ማለት ነው። ስለዚህ በእንዲህ አይነት ነገሮች ታግዤ ፎርሙላውን ለመምጣት እጥራለሁ። ስለዚህ የፈረስ ተርም ማግኘት የሚችለው ቱ ታይምስ ዋን ቱ መጣ። ቱን የመረጥኩበት ምክንያት ዲፈረንሳቸው ቱ ስለሆነ ነው፣ ይጠቅመኛል ብዬ ቱ ታይምስ ዋን ቱ መጣ። ከዛ ዜሮ ስለሆነ ባሪ ሁለት ተመልሼ መቀነስ አለብኝ። ስቀንስበት ዜሮ ሁለተኛው ተርም 2 times 2 4 ሆነ። 2 ስቀንስበት 2 መጣ። ይሄው 2 ነው። ሶስተኛው ተርም በ3 አባዝቴ 2 ስቀንስበት 4 እያለ ሲሄድ ያሰብኩት ነገር ነው ማለት። ስለዚህ ምን ሆነ ማለት ነው 1 2 3 4 5 የሚባል ይህን ትሬንድ መፍጠር ቻልኩ ማለት ነው። ይህን ትሬንድ ከፈጠርኩ ወደ ሲኬንስ ፎርሙላውን አግኝቻለሁ ማለት ነው። 2 አለች አልተቀየረም፣ 2 times n ከዛች አልተቀየረችም ማይነስ 2 ማለት ቻልኩ ማለት ነው። ሲኬንሱ 2 times n ማለት ስለዚህ እዚህ ጋር ያለው በቁጥር የተቀመጠው ሲኬንስ ኢት ኢዝ ዘ ፈርስት ፋይቭ ተርምስ ኦፍ ዚስ ፎርሙላ የተቀመጠው ሲኬንስ። ኦኬ
መጨረሻ አንድ እናበቃል። ኦኬ ፋይንድ ፎርሙላ ፎር ዘ ሲኩዌንስ 1 ማይነስ 1 ኦቨር 2 ከዛ ደግሞ 1 ኦቨር 2 ማይነስ 1 ኦቨር 3 ከዛ ደግሞ 1 ኦቨር 3 ማይነስ 1 ኦቨር 4 ከዛ ደግሞ 1 ኦቨር 4 ማይነስ 1 ኦቨር 5 የነዚህ ፎርሙላ አስቀምጠ ብያለሁ ማለት ነው። ይህን ሲኩዌንስ በፎርሙላ ገለጸው ብያለሁ። ዋት ካን አይ እዚህ ጋር አሁን ለማስተዋል ልሞክር። እንደ ሁለት ተደማሪ ቁጥሮች አድርጎ ሰጥቶኛል። የመጀመሪያው ተርም ለምሳሌ 1 ማይነስ 1 ኦቨር 2 ኦኬ። ሁለተኛው 1 ኦቨር 2 ማይነስ 1 ኦቨር 3 እያለ ይሄዳል። አሁን የመጀመሪያ ቫሉዎች ለምሳሌ እዚህ ጋር 1 አለ፣ ቀጥሎ ምን አለ? 1 ኦቨር 2 ቀጥሎ 1 ኦቨር 3 ቀጥሎ 1 ኦቨር 4 ያው ሌላ ቢሰለ 1 ኦቨር 5 ነው። ምን እየሆነ ነው ያለው? የመጀመሪያው ማለት ነው ይሄ 1 ማለት 1 ኦቨር 1 ማለት ነው ብለው ይሄዳል። ከዛ 1 ኦቨር 2 እየጨመረ ይሄዳል 1 ኦቨር 1 ስለዚህ n ቢሆን ቫሪያብል 1 over n ብል n 1 ሲሆን 1 over 1 ይሆናል። n 2 ሲሆን 1 over 2 ይሆናል። n 3 ሲሆን 1 over 3 ስለዚህ የመጀመሪያዎቹ ከነዚህ ከተርሞቹ የመጀመሪያ ያሉት 1 over n ብዬ ማገኘው ነው ማለት ነው። 1 over 1 1 ነው። 1 over 2 ያ 1 over 2 ነው። 1 over 3 1 over 3 ስለዚህ 1 over n ብዬ አገኘዋለሁ የመጀመሪያ። ከዛ ማይነስ ላለው ማይነስ ላለው ሁሉም ጋር ማይነስ 1 over n ማለት ከዛ እዚህ ጋር ግን 1 over 2 ነው። ቀጥሎ 1 over 3 ቀጥሎ 1 over 4 ቀጥሎ 1 over 5 ስለዚህ ከዚህኛው ለምሳሌ ይሄ ዘ ፈርስት ተርም ነው n1 ነው ግን ከስር ያለችው 2 ናት። እዚህ ጋር ደግሞ n2 ነው ግን ከስር ያለችው 3 ናት። እዚህ ጋር ሰርድ ተርም ነው ይሄኛው 1 2 3 ሶስተኛ ተርም ኦፍ ቫሊ ነው ግን ከስር ያለችው 4 ናት። ስለዚህ ምንድነው ከተርሙ አንድ አንድ እየጨመረ ይችላል። ስለዚህ ምን ማድረግ ይችላል? 1 over n plus 1 so my sequence will be 1 over n minus 1 over n plus 1 ታዲያ n 1 ብታረጉት 1 over 1 1 ይሆናል ማይነስ ከዛ እዚህ ጋር 1 plus 1 ይሆናል 1 n 4 ብታደርጉት 1 over 4 ይመጣል ይሄኛው ነው ማለት ነው። ከዛ ማይነስ 4 plus 1 ታዲያ ስለዚህ ተመልካቾች በዚህ መልኩ ሲኩዌንስ ማግኘት እንችላለን። ሲሪስ ደግሞ ሳምሽን ሲኩዌንስ ነው ማለት ነው። ለመግቢያ ያህል ይህንን ካነሳን በቂ ነው። ቻናሉን